በስማብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን ሕማማ ተመስቀል በስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ ብለው መጽሐፍትን እንዲጀምሩ በአብ ስም ወላዲ በወልድ ስም ተወላዲ በመንፈስ ቅዱስ ስም ሰራጺ ምንም ላጠይቁ አካላት በስም በአካል ሦስት ብንል በመለኮት አንድ ብለን በማመን ሕማማ ተመስቀሉን ለማንበብ እንጀምራለን ሕማማ ተመስቀል እንዴት ነው ቢሉ ጌታችን እግዚነ ኢየሱስ ክርስቶስ ስለ እኛ ብሎ ታመመም ተሰቀለም ሞተም እንዳለ መጽሐፈ ሊቃውንት መታመሙም በሰውነቱ እንጂ በመለኮቱ አይደለም ሕማሙም ራስ ፍልጠት ሆድ አይደለም ስለ እኛ ብሎ የተቀበላቸው ዐሥራ ሦስቱ ማማ መስቀል ናቸው እንጂ አምስቱ ቅነዋት እየራሳቸው ቈጥረው ስድስተኛው ታርቆ ተልብስ ነው ስድስትና ዐሥራ ሁለቱን ቢገጥሙት ዐሥራ ስምንት ይሆናልና ስለዚህ ነው ወሪቀ ምራቅ ጽርፈተ አይሁድ ርግዘ ተገቡ እኒ አይቈጠሩም ቢሉም አዎ አይቈጠሩም ወሪቀ ምራቅ ማለት አይሁድ በጌታችን ላይ ምራቃቸውን ተፍተውበታል ሰውን ምራቅ ቢተፋበት ይጸየፈዋል እንጂ ህመም ሆኖ አይገለውም ጽርፈት አይሁድም ማለት ጌታችንን ሩቅ ብሲ ወልዳ ዮሴፍ ብለው ሰድበውታልናም ሰውን ቢሰድቡት ይቈጨዋል እንጂ ህመም ሆኖ አይገለውም እርግዘ ገቦ ማለት የጌታችን ጎን የተወጋ ከሞተ በኋላ ነው ሰውን ከሞተ በኋላ ቢወጉት አይሰማውምና እነዚህ አልተቈጠሩም የተቆጠሩትስ ዐሥራ ሦስት ናቸው ዐሥራ ሦስቱ ማን ማን ናቸው ቢሉ ተአስሮ ድኅሪት ተስቦ በሃብል ወዲቅ ውስተ ምድር ተከይዶ በግር አይሁድ ተገፍኦ ማዕከለ ምድር ተጸፎ መልታህት ተቀስፎ ዘባን ተኰርኦት ርእስ አኽሊለሶክ ፀዊረ መስቀል ተቀነው በቅንዋት ተሰቅሎ በእጽ ሰሪ በሃሞት ናቸው አይሁድ ቀንተው ጌታችንን አመፀኛ ወሬኛ ነህ ብለው በብረት ሀብል መጋፋውና መጋፋው እስኪጋጠም ድረስ የውኃል የታሰሩት አስርዎ ድኅሪተ እንዳለም ግሮሮውንም ጐተቱት ጎተቱት አፍንጫውን ደም እስኪነስረው ድረስ ሀያ አምስት ጊዜ በጡቻ መቱት የዋለኞቹ ሲስቡት የፊተኞቹ ይለቁታል በጀርባው ይወድቃል የፊተኞቹ ሲስቡት የዋለኞቹ ይለቁታል በልቡ ይወድቃል እንዲህ እያደረጉ ከጌቴ ሲማኔ እስከ ሐና ቤት ድረስ ስልሳ አምስት ጊዜ በምድር ላይ ጣሉት በልቡ ሲወድቅ በዋለኛው የሚነዳ ፈረስ በቅሎ በጀርባው ላይ ይሄድበታል በጀርባው ሲወድቅ በፊቱ የሚሄዱ አይሁድ ያክፉ ደረሰ አመለጠ ይሆን እያሉ በልቡ ላይ ሄዱበታል ጳውሎስም ከነዚያ ወገን ነበር አይለኛም ነበርና ጌታችንን አጥብቆ ቢረግጠው ሳውል የተሳለውን ችንካር ቢረግጡት ችንካሩ እግሩን ይጐደዋል አንተስ መመለስ ላይቀር ትረክጠኛለህን አለው ጳውሎስም ባልተለፋ ጠፍር በነገ አርባ ጊዜ አስቀጠቀጠውም ደረቱን በጅንፎ 6 ሁለት ጊዜ ልቡን ባለጋ 6 ሁለት ጊዜም አፉን በጡቻ አርባ ጊዜ እጁን አርባ ሁለት ጊዜም እግሩን ሀያአምስት ጊዜ በመንደልቱ በበሎት አመቱት ቁመታቸው ሰላሳ ክንድ ወርዳቸው ሀያ ክንድ ሁለት ግንድ ቆርጠው ጠርበው መካከላቸውን በስተው በግራና በቀኝ ተክለው ጌታችንም በመካከል አቁመው ግራና ቀኝ ግንዱን በገመድ ጠልፈው ገመዱን በግንዱ ስቁረት አግብተው የኋለኞቹ ሲስቡት የፊተኞቹ ይለቁታል በኋላው ይወድቃል በኋላው ያለው ግንድ ይመተዋል ይቀጠቅጠዋል በፊቱ ያሉት ሲስቡት በኋላው ያሉት ይለቁታል በፊት ያለው ግንድ ይመተዋል ይቀጠቅጠዋል እንዲህ እያደረጉም 6 አምስት ጊዜ ከግንድ አጋጩት አስረው ወደ ሐና ቤት ወሰዱት ወደ ቀያፋ ውሰዱት አላቸው ቀያፋ አንተን አምላክ ነኝ እያልክ የምታስተምር ቢለው አምላክነት የነሳን ትናገረዋለህ አለው አይሁድም ሊቀ ካህናቱን ለምን ተመልስለት አለ ብለው በየእጃቸው ጸፉት እጃቸውም ቢያማቸው ይህማ የጋራ በትር አይደለምን ብለው መቶሃያ ጊዜ በድንጋይ ፊቱን ጸፉት። ከዚህ በኋላ ምክንያተ ሞቱን ይመክሩ ጀመሩ እኩሉ ገድለን በባህር እንጣለዋሉ እኩሉ ይህም እንዴት ይሆናል ብቻችንንስ ይዘነው ቢሆን ልባችን ያሰበውን አፋችን የተናገረውን እናደርግ ነበር ይልቅስ ያሰት ምስክር አስመስክረን እንስቀለው እንግደለው ብለው አመፀኛ ወሬኛ ሰው ይዘናልና ጉበይ ሥራልን ብለው ከጲላጦስ ዘንድ ቢልኩበት አራቱን ሊቃውንት አራቱን አዛዥ አራቱን እግረ ዘቁኔ የቀረውን የአገር ሁሉ ሽማግሌ ሰብስቡ በጊዜ ነግህ ጉባኤ ሰራላቸው። አይሁድም ይህን ሰው ጲላጦስ ተመራምሮ ያዳነው እንደሆን እንዴት እንደ ቈጨን ይቀራል ብለው ሦስት መቶ አምስት ጊዜ በሽመል ደበደቡት ይኸውም የባሕር አምላክነቱ ቻለው እንጂ አንዳንዱ አንዳንድ ሰው የሚገድል ነው አመፀኛ ሰው ይዘናል ያልን ይህ ነው እንካ ስቀለው ግደለው ብለው ለጲላጦስ ቢሰጡት ምን አድርጓል አላቸው አመፀኛ ካልሆነ ካንተ ዘንድ እናመጠዋለንም ይልቅስ ስቀለው ግደለው አሉት ክፉ አድራጊ ቢሆን ኀጢአቱን ሳይናገር እንዴት ይሙት ቢላቸው ኦሪት አመፀኛ ሰው ይሙት ትላለች ይህ ሰው የእግዚአብሔር ወዳጅ አይደለም ሰንበትን የሻረ ነውና ስቀለው ግደለው አሉት እንደ ምስ ሰንበትን ሻረ ቢላቸው አባይን በማን ይረቱ በወንድሙ በእቱ እንዲሉ እወቅልን አንተ መጻጉ በዕለተ ሰንበት እንደ ፈወሰ ብለው ምስክር ቢጠሩት አዎን ሰላሳ ስምንት ዘመን በደዌ ተይዤ ነበር በዕለተ ሰንበት ፈውሶኝ የመጣውበትን አልጋ ተሸክሜ እጃለሁ ብሎ የጌታችን ፊት ጸፍቶ መሰከረም ጲላጦስም እኔስ ድዊ ቢፈውስ ሙት ቢያስነሣ ይወዱታል ይሹሙታል እንጂ ሲሰቅሉት ሲገድሉት አላየውም አሁንም ይህን ሰው ሊገድሉት አይገባም ብሎ ፈረደም አይሁድም ይህን ሰው እንዴት ጲላጦስ ተመራምሮ እንዳዳነው ነው ሲጨነቁ ያስቀሉት ግደሉት ብሎ የመከራቸው ሰይጣን ሰዎች የዚህ ሰው አጥያቱ ይህ ብቻ አይደለም ዳዊትና ሰለሞን በብዙ ጥበብና በብዙ ሰራዊት የሰሩትን ቤተ መቅደስ አፍርሼ በሦስት ቀን እሠራት አለሁ ይላል አሁንም ስቀለው ግደለው ብላችሁ ካልመከራችሁ ሌላስ በቃሉ ሐሰት በሰውነቱ ክፋት አታገኙበትም አላቸው አይሁድም ይህን ለጲላጦስ ቢነግሩት እንዲህ ቢላችሁ አትመኑት ይልቅስ ቤተ መቅደሳችሁን ጠብቁም ባይሆንም ካፈረሳት በኋላ ይሞታል አላላቸው አይሁድም ይህን ሰው እንዴት አዳ ነው እያሉ ሲጨነቁም ሰይጣን ሰዎች የዚህ ሰው አጽያቱ ብቻ አይደለም እናትና አባቱን ስናውቃቸው አምላክ ነኝ ከሰማይ ወርጃ አለው እያለ ያስተምራል ደግሞም የንጉሥ ወሬኛ ነው የተወለደ ዕለት ሰባ ሰገል ወርቅ ዕጣን ከርቤ አምጥተው አበርክተውለት ወደ ተሹመው ሄደዋል ይህንም አንተ ጭምር ታውቀዋለህ እንጂ እኛ ብቻ አይደለንም አሁንም ይህን ሰው ካልሰቀልከው የንጉሥ የቄሳር ወዳጅ አይደለህም አንተንም ለንጉሡ ነግረን እናሳስርሃለን ብላችሁ ካልነገራችሁትስ ሌላስ በቃሉ ሐሰት በሰውነቱ ክፋት አታገኙበትም አላቸው አይሁድም ይህን ለጲላጦስ ቢነግሩት ወንድሜ እኒህ ክፎች እንዲህ የሚያሳጡ ኀጢአት ምንድነው ነው ብሎ መረመረው ጌታም ሞቱን ያውቃልና አልመለሰለትም ምን ነው ቢሉ መከራ ባገኛችሁ ጊዜ ዋጋችሁን በመንግሥተ ሰማያት ትቀበላላችሁ እሰጣችኋለሁና የመጣባቸውን መከራ ሁሉ በምስጋና ተቀበሉት እንጂ አታማሩ ሲል ነው ጲላጦስም ወንድሜ አስረው የደበደቡ የእናት ዘመዶች ናቸው እኔ ከነገሩ አልገባሁም ዛሬ ግን ብገልህ ባድንህም ይቻለኛልና ኀጢአትህን ንገረኝ አለው ጌታም ሁሉን ቢችል በአምላክነቱ ቢገቡበት አይችልምና መግደልና ማዳን ከባሕር አባቴ ከአብ ከባሕር ሕይወቴ ከመንፈስ ቅዱስ ከእኔ ካልተሰጠ በቀር እንዴት ይቻልሃል ቢለው ይህን በተናገርክበት ቃል ንገረኝ ቢለው ምን ነግረሃለው ቀድሞ አዳምና ይሕዋን የጸበለስም በልተው ስተው ከሃነ አትወረዱም እኔም ላድናቸው ሥጋ ለበሱ አሁንም ድዊ ፈወሰ ሙት አነሳ ብለው በአንተ ፊት አቁሞኝ ታያለህ እንጂ ምን ኀጢአት አለብኝ አለው ይህስ ይሁንልህ በእውነት በዚያ ዓለም ትነግሣለህ ቢለው መንግሥቴስ ጥንት የኖረም ለዘላለም ጸንቶ የሚኖር ነው እንጂ ኃላፊ ምድራዊ መንግስት ቢኖረኝ ከእኔ ጋር የነበሩ ሰዎች በተዋጉ ነበር እኔም በአይሁድ እጅ ተይጅ ካአንተ ፊት አልቆመም ነበር እንግዲህ በአጭር ቁመት በጠባብ ደረች ወስኜ ብታይኝ ከአብ ከመንፈስ ቅዱስ ሦስትነት አንድነት ያለኝ የባሕር አምላክ ነኝ አለው አይሁድም ሲመረምረው ቢዘገይባቸው አረተው መሸም ስቀለው ስቀለው እያሉ ተጣሩ ጲላጦስም ሰዎች ይህን ሰው ብመረምረው በቃሉ ሐሰት በሰውነቱ ክፋት አጣሁበት እንኳንስ ሊሰቅሉት ክፉ ሊናገሩት ያልተገባ ነው አላቸው አሁንም ተውት ቢላቸው ሀገራችንን ጥለን እንሄድ እንደሆን እንጂ አይሆንም አሉት በዘመናቸው አራት ሰው ይዘው አስረው አንዱን ስለ ባል ፈተው ሦስቱን ይሰቅሉ ይገሉ ነበር ዕለትም ጌታችንና አብርባንን አይንና? ጸጋማይን ይዘው ነበር ጲላጦስም ኢየሱስን ለፍታላችሁ ሦስቱን ስቀሉ አላቸው ይህ በርባን የቀማኞች አለቃ የይሁዳ የሚስቱ ወንድም ነበር ይሁዳ ጌታችንን ሲሸጠው በርባንን እንድትፈቱልኝ ብሎ ከዋጋው ጨምሮበት እናም አይሁድም ስለ በዓልስ በርባንን ፍታልን ኢየሱስን ግን ስቀለው ግደለው አሉት ጲላጦስም የሹመቱ ነገር ቢጸናበት ቢገርፉት አይሰቅሉትም ሲል ሰዎች የሰው ደግ ነው የትም ሄዶ ሕገ ወንጌልን ቃለ ሃይማኖትን አስተምሮ ይኖራል ሀገራችሁን ከለቀቀላችሁ ምን ባይሆን ገርፋችሁ ስደዱት ቢላቸው ኦሬት አርባ አንድ ጊዜ ይገረፍ ትላለች እርሱ ግን አመፀኛ ነውና አይበቃውም ጨምርልን አሉት ለእርሱ ብላችሁ ሕግ ታፈርሳላችሁን ኦሪት ያዘዘችውን ገርፋችሁ ስደዱታላቸው ዮሐንስ ወልደ ነጎድጓድም ከሰርክ እስከ ነገ የተቀበለውን ሥቃይ አይቶ እንግዲህስ ዳኝነት ከጠፋ እኔንም እንዳይሰቅሉኝ ብሎ ርቆ ቆመም አይሁድም ጌታችንን ከአደባባይ አውጥተው አማሪት ገንቦኛ ጠርተው እያስደበደቡ ጺሙን ሰማንያ ጊዜ ነጩት ጲላጦስም እጁን ታጥቦ ይህን ሰው ከታዘዘው አልፋችሁ ብትገርፉት እድፉ ከእጄ እንደተለየ እኔም ከዚህ ሰው ደም ልዩ ነኝ ንጹሕ እንደ መላእክት ነኝ አለም አይሁድ ግን የዚህ ሰው ደም እንኳ በእኛ በልጅ ልጃችን ይውረድ ዛሬም የእነዚህ ተከታዮች ልጆች ክርስቶስን የሰቀለን እኛንን ሲሉ ደም እየጨበጡ ይወለዳሉ አይሁድም የጌታችንን ልብሱን ገፈው ሦስት ክንድ ከስንዝር ከለሜዳ አልብሰው በጊዜ ሰለስት ግርፋት ጀመሩም ሲገረፍ ብናየው ልባችን እንዳይራራ ብለው ሰንጠረዥ ገበጣ ሲጫወቱ አንዱ ተነስቶ አምሳና ስልሳ ገርፍና ግርፋቱን ትቈጥራላችሁን ይላቸዋል እነሱም አልቈጠርንም ይሉታል እሱም እኔ ገርፍንም እቈጥርንም ቢሻችሁ ግረፉት ባይሻችሁ ተውት ብሎ ይተወዋል እንደገና አዲስ ገራፊ ተነስቶ ይጀምራል እንዲህ አድርገው እያሳሳቱ ሥጋው አልቆ አጥንቱ እስኪታይ ድረስ 6ሺ6ቶ ቶ 6666 ግርፋት ገረፉት ሥጋው የቆሰለው 366 ደሙ የነጠበው 76 ነው የቀረው ግን ያበጠው የበለዘው እንደ ሰማይ ኮከብ ነው አይቆጠርም ምን ነው አይሁድ ጨከኑበት ጌታስ ይህን ሁሉ መከራ ስለምን ተቀበለ ቢሉ አይሁድ ጠልተውታልና መከራ ሥቃይ ሲበዛበት እንዲሞት ነው ጌታ ግን ትንቢቱ እንዲፈጸም ነው ሚስጢሩም ግን ላርያ ቤዛ ነው መናፍቃን ካህናት አላውያን መኳንንት ከሃዲያን ነገሥታት ሃይማኖታችሁን ጣሉም ፈጣሪያችሁን ካዱ ለጣዖስ ስገዱ ብለው እንደ እኔ ቢያስሯችሁ አንቀው ቢጎትቷችሁ ከግንድ ቢያጋጯችሁ ፊታችሁን እየጸፉ ቢገርፏችሁ መከራውን በትዕግሥት ተቀበሉት እንጂ ሃይማኖታችሁን አትጣሉም ፈጣሪያችሁን አትካዱም ለጣዖት አትስገዱ ሲል ለአርያ ለቤዛ ታሰረም ታንቆ ተጎተተም በአይሁድ በመናፍቃ ነግር ተረገጠም ከድንጋይ ተጋጨም ፊቱን ተጸፋ ተገረፈም አዳምና ይሖዋንም ስተው እጸበልስም በልተው አጋንንት በገሃነ እሳት አምስት ሺህ አምስት መቶ ዘመን በሐብል የውኃ አስረው አንቀው ሲጐትቷቸው ከእሳት ከግንድ ሲያጋጯቸው ፊታቸውን እየጸፉ ሲገርፏቸው ነበርና ጌታም አዳምና ይሖዋንን ለማዳን ይህን ሁሉ መከራ ተቀበለም ልብሰ የሚባል የካህል ልብስ አለም አይሁድም ኢየሱስ ናዝራዊ ካህንህ እንጂም የካል ልብስ መልበስ ይገባሃል እያሉ በዚያ ሸፍነው ፊቱን እየጸፉም ራሱን እየመቱ ነቢይነ ያለፈውን የሚመጣውን አውቃለሁ ትላለ ፊትን የጸፋን ራስን የመታህን ማናችነን እስኪ ንገረን እያሉ ተሳልቁበት ከዚህም በኋላ እንደ ወረንጦና እንደ ላንሲታ እንደ በርፌና እንደ ወስፌ ያለ ሦስት መቶ ሾ ያለው ሰረወጥ አድርገው አክሊል ሰርተው ከፍላት አግብተው በጉጠት አንስተው ኢየሱስ ናዝራዊ ንጉሥ ነህ እንጂ ዘውድ ይገባሃል ብለው በራሱ ላይ ደፉበት ለአክሊለ ሶኩም ሰባ ሦስት ስቁረት ነበረው ራሳቸውን እንደ መሩ ወርዳቸውን እንደ አራት ማዕዘን አሰርተው ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፊ አድርገው ሰባ ሦስት ጭንካር ሠርተው በሰባ ሦስቱ ስቁረት አስገብተው በራሱ ላይ ቢመቱበት ሥጋ ለሥጋ ገብቶ መሐል ልቡን ወጋው አክሊ ካሸክመው ከቤት ወደ አደባባይ እያመላለሱም ኢየሱስ ናዝራዊ የአይሁድ ንጉሣቸው ሺህ ዓመት ያንግሥ ስግደት ይገባሃል እያሉ እየሰገዱ ምራቃቸውን ተፉበት ተሳለቁበት ሊቶስጥራ የሚባል የእንጨት አገር አለ ከዚያ ስልሳ ጽዋት ቆርጠው ወመታቸውን ክንድ ከስንዝር ወርዳቸውን ሦስት ክንድ ከስንዝር መስቀል ሰሩ እጽዋትም አራት በለስ አምስተኛ ሕፀ ዘይት ስድስተኛ እጸ ወይራ ሰባተኛ ሕፀ ስርናይ ስምንተኛ ሕፀ ከርካ ናቸው አንድም ሰባት ናቸው ዘይቱንና ዌራውን አንድነት ያጸድቁታል ዘይቱን ቆርጠው ወደ ታሽ ልጠው ወራውን ቆርጠው ወደ ላይ ልጠው ዘይቱን ፈልፍለው ወይራውን አሹለው በዘይቱ ላይ ተክለው የዘይቱን ልጥ ወደ ወይራው የወራው ልጥ ወደ ዘይቱ አስረው ሲተውት ጸርቆ ለምልሞ ከዘይቱ ጣማ ዘለክታ ከወይራው አይል ጽነ ይገኝበታል እስርናይም ቢተውት ሰለሞን ሐረገ ወይን ህፀ ወይን ነው በለሶች ተገኙ ቢሉም ሳኦል ልጁ ቢታመምበት ካህናቱን አስጠርቶ እናንተ ሀገር አይደላችሁ አልገዛችሁ ፈረስ አይደላችሁ አልጋልባችሁ ልጄን ፈውሱልኝ ቢላቸው ይህማ እንዴት ይቻለናል ይልቀስንም ከረ የነስሩን ግልገል ከግንብ ዝጋበት ንስሩም ልጁን ወዳጅ ነውና ሀገር ለሀገር እየዞረ ሲጮ ግልገሉም ከግንቡ ውስጥ ሆኖ የአባቱን ጩኸት ሰምቶ ከገነት ጸበለ አምጥቶ በግንቡ ላይ ሲጥልበት ግንቡ ይሰበራል ልጁን ይዞ ይሄዳል አንተም ከበለሱ አሽተ ልጅህን ስትቀባው ይፈወስልሃል ቢሉት አደረገም ተፈወሰለት በለሱንም ተክል ቦታ ቢያስተክለው ጸደቀም ሰለሞንም ቤተ መቅደስን ሲሰራ እንደ ባሪያ የሚገዛቸው ሰባት መቶ ልቡሳነ ሥጋ ጋንንት ነበሩትና እንጨት ቈርጣቸው አምጡ ቢላቸው ሊቈርጧት ቢሄዱ እንደ እሳት ፈጀቻቸው እንዲህ ያለች እንጨት አግኝተን ልንቈርጣት ብንሄድ እንደ እሳት ፈጀችን አሉት ሰው ሰዱ አስቈረጡ አስመጣው መድረክ ቢያደርገው ረዘመ መቃም ቢያደርገው አጠረም እንዳይቈርጠው አሳዝኖት ከአደባባይ አኖረው የኢትዮጵያ ነግሥት ማክዳ የምትባል ዘንዶ ስታስገድል ደሙ ቢነካት በእግሯ እንደ ፍየል ቀንድ ያለ ወጥቶባት ነበርና የሰለሞንን ጥበባይቼ እግሬን ተፈውሼ ልምጣ ብላ ብዙ ሠራዊት አስከትላ ኢየሩሳሌም ሄደች ከአደባባዩ ድንኳን አስተክላ ስትኖር የንጉሡም ባለሟል ንገርልኛለችው እርሱም የእግሯን መዘርዘር የመልኳን ማማራይቱ ጃን ሆይ ካንተ የማይመጣ የለም መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መታለች አለው ይህ ባይገኝባት ትቀጣለ እስኪ ጥራት ብሎ ስትገባ ከአደባባዩ የወደቀው እንጨት ስትራመድ ቢነካት ከእግሯ የነብረው ወደቀላት ለገረዷ ይህን ያዩ ብላት ገባች ሰለሞንም ምን ብለኝ ነበር ንሳም ባለ ወቅ ጥራ ብሎ ቢቆጣ ጃኖይ አዎን ነበረብኝ ከደጅህ የወደቀ እንጨት ቢነካኝ ወደቀልኝ አሁንስ እንዲህ ያለውን ይጥለዋለን ብላም እርሷ አንድ ብር ሰለሞን አንድ ብር በሁለት ብር ለበጡት ከሰለሞን በኋላ የነገሱትም ሀያ ስምንት ናቸው በየዘመናቸው አንዳንድ ታምራት እየሠራላቸው አንዳንድ ብር ይለብጡት ነበር በሰላሳ ብር ለብጠው ይህን የነካ ርጉም ይሁን ብለው ከቤተ መቅደስ አኑሩት ጌታችን የተሸጠ ዕለት አይሁድ ቀርፈው ለይሁዳ ሰጡት እርግመቱ በይሁዳ ደረሰም አንድም ሰለሞን ጠላት ተነሥቶበት ዘመቻ ሲሄድ አሕዋፍን ሁሉ በጥበቡ ይገዛቸው ነበር ፀሐይ እንዳይመታው ክንፋቸውን ጋር ሲጓዝ አንድ ንስር አልገዛም ብሎ ሄደ ሰለሞንም የንስሩን ግልገል ከግንብ ውስጥ ዘጋበት አባትየውም ንስር ከገነት ጸበለስን አምጥቶ ከግንቡ ላይ ቢጥልበት ግንቡተናደም ልጁን ይዞ ሄደም ሁለተኛ ከዚህም በኋላ በሃገረ ሎጥ የነበሩ ሰዎች ጎን እየቀደዱ ጥርስ እያወለቁ ያዋስቡ ነበር የሎጥም ሁለት ሴቶች ልጆች ነበሩትና ከኒ ከክፎች እንዳይጋቡ ብሎ ከወንድ ከልክሏቸው ሲኖር እነርሱም አባታችን ልጅ እንዳንወልድ ከወንድ ከልክሎ ሊኖር ነውን ብለው ጠጃረቂ አጠጥተው ያጠጥተው ከመካከላቸው አስተኙት በግብረ ሥጋ ቢገናኛቸው ሁለቱም ጸነሱ ወደ አብርሃም ሄዶ እንዲያለ መከራ አግኝቶኛልና ምከረኝ ቢለው በለሱም ቆርጠ በእሳት አክስለ ተክላ አልቅስበት ጸድቆ ለምልሞ ቢገኝ እግዚአብሔር እንደ ታረቀ በስ ይወቀው ባይጸድቅ ግን ዘወትር አልቅስበት ቢለው አደረገም ጸድቆ ለምልሞ ተገኘም እግዚአብሔር እንደ ታረቀው አወቀው ሦስተኛም እስክንድር ገነትን ሊያይ በወደደ ጊዜ የንስር ግልገል ከባትራ ፈረስ አላምዶ አዋለደም ፈረሲቱም እንደርሷ አራት እግር እንደ አባቱ ሁለት ክንፍ ያለው ንስር ብትወልድ በሥጋ አሳደገው እስክንድርም አርባ ቀን ሱባ አይገባም ንስሩን ሦስት ቀን ከምግብ ከለክለው ሥጋ በዘንጋ አስሮ በንስሩ ላይ ተቀምጦ አሻቅቆቦ ቢያሳየው ያንን እበላለው እያለ ይዞት ገነት ገባም ንስሩን ከጸበለ ሳስሮ ወደ መሃል ሲገባ ጠባቂዋ ሱራፊ መልአክ ማነ የት ትገባለ ቢለው እኔ እስክንድር ነኝ የእናት አባቴን አገር ላይ አትመጣው ቢለው በጾም በጸሎት ተጠምደው የሚኖሩ አበው ቅዱሳን ሳይገቡ አጠገቧ ይኖራሉም አንተ በፍልስፍና በጥበብ ገባህ ብሎ የብርሃን ሰይፍ ቢያሳየው ደንግጦ ከንስሩ ላይ ወጣም። በዘንግ ያለውን ስጋ አቆልቁሎ ቢያሳየው ንስሩ እስክንድርንና በለሱን ይዟቸው ወደ ኢየሩሳሌም አደባባይ ወረደም በለሱም እጹብ ድንቅ ድንቅ እየሸተተም ሰውን ሁሉ ሥራ ቢያስፈታ ዮርዳኖስ ወስዳችሁ ጣሉ አላቸው ቢጥሉት አቁልቁሎ መውረዱን ትቶ አሻቅቦ ወጣም እስክንድርም በለስ ነገር ያለው ነው ብሎ ከተክል ቦታ ቢያስተክለው ጸደቀ አራት በለስ አምስተኛም እፀ ዘይት ስድስተኛም እፀ ከርካ ሰባተኛ እፀ ወይን ጌታችን የተሰቀለባቸው እጽዋት እኒ ናቸው አይሁድም እኒህን በሙሻር ዘር አንድ አድርገው በብረት ቸንክረው ጌታችንን አሸክመው ወደ ቀራኒዮ ቢወስዱት በኋላው ያሉት ቶሎ ቶሎ አትሄድም ብለው ሲገፉት በልቡ ይወድቃል በፊቱ ያሉት ዝግ ብላ አትሄድም ምን ያስቸኩልሃል ብለው ቢገፉት በጀርባው ይወድቃል እንዲህ እያደረጉም ከሊቶስትራ እስከ ቀራኒዮ ድረስ መቶ ስድስት ጊዜ በምድር ላይ ጣሉት መስቀሉ እጅግ እርጥብ ነበርና ጌታችን እጅግ ደከመው ዛሬም የክርስቲያን ልጅ በሰባት ጊዜያት በዐሥራ ሁለት አቡነ ዘበ ሰማያት ይሰግዱ ዘንድ ይገባል በእያንዳንዱ አቡነ ዘበ ሰማያት ሦስት ሦስት ጊዜ ቢሰግዱ ሰላሳ ስድስት ይሆናል አንድም ራሳቸውን እንደ ወርዳቸውን እንደ አራት ማዕዘን ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አምስት ችንካር ሠርተው ሳዶር በሚባል ችንካር ቀኝጁን አላዶር በሚባል ችንካር ግራጁን ከግማደ መስቀል አንድ አድርገው ቸነከሩት አዴራ በሚባል ችንካር መሐል ልቡን ቸነከሩት ዳናት በሚባል ችንካር ሁለት እግሩን ከእግረ መስቀል ጋር ቸነከሩት ሮዳስ በሚባል ችንካር ደረቱን ቸነከሩት በአዳም ራስ ላይ ታላቅ ዛፍ በቅሎ ነበር ቆርጠው ስሩን እንደ ሙቀጫ ፈልፍለው የመስቀሉ ንግር አሹለው ከዚያ አግብተው በብረት ቸንክረው ቀትር ሲዮም ቢሰቅሉት ከግርፋቱ ብዛት የተነሣ ሥጋው አልቆ ነበርና የጎን አጥንቱ በረዶ መሰለም የጎኑን አጥንት እየቈጠሩ ምራቃቸውን እየተፉ ተሳለቁበት ጌታችንም ዐሥራ ሦስቱንም መስቀል ከተቀበለ በኋላ በጊዜ ተሳቱ ውሃ ጠማኝ አላቸው አይሁድም ይህ ኅብራዊ ውሃ ጠማኝ አለም ጲላጦስ ተመራምሮ ሳያድነው ቶሎ የሚገለውን ነገር ምን እንስጠው አሉም እኩሉ የኖረ ብሆ መጻጻ ብናጠጣው ቶሎ ይሞታል ብለው መከሩበት መጻጻውስ ምንድነው ነው ቢሉም የስንዴና የወይን ቅርጽን ነው ስለምን ምን ያመሩት ነበር ቢሉ በዘመናቸው ጻራ ሞት ይበዛባቸው ነበር ሊሞቱ አርባ ቀን ሊቀር የሚቀበሩበትን ጉርጓድ ቆፍረው ሲያበቁ ከመራራው ሲያቀምሷቸው ነፍስ ከስጋቸው ይለይላቸው ነበርና ስለዚህ ያመሩታል አንድም የበሉት የጠጡት አልስማማ ባላቸው ጊዜ ከመራራው ሲቀምሱ ይስማማቸው ነበርና ስለዚህ ያመሩት ነበር እኩሉም ከርቤ አዞክል አቡላ በናግሬ ብናጠጣው ይሞታል አሉም እኩሉ አይሁድ የዝሆን አሞት ብናጠጣው ይሞታል አሉም እንዲህ ብለው ከመከሩ በኋላ እኔ አልኩት ይሁን እኔ አልኩት ይሁን እያሉ ቢጣሉ አንድ ክፉ ተነስቶ ምን ያጣላችኋል ይልቅስ ሁሉን ብታጠጡት ይሞታል የኖረ ቡሆ መራራ ከባልቴት ቤት ከርቤ አዞከል አምቡላም በናግሬብ ከነገስታት ቤት የዞን አሞት ከዳኞች ቤት ተገኘም አይሁድም እኒህን በማሰሮ አንድነት ሰብቀው ችቦ ሙሉ የሐር ጎፍላ ነክረው መስቀሉ ርቋቸው ነበርና በዘንጋ አስረው በቁጽላ ሆጽቁ ደግፈው አንተ ኅብራዊ ውሃ ጠማኝ ትላለህ አመጣንልህ ጠጣሉት ጌታችንም ቢቀምሰው ምሬቱ ጉሮሮ የሚሰነጥቅ ሆነም አልዋጠውም መልሶ ተፋው መናው አይሁድ እስጨከኑበት ጌታ ስለምን ይህን ሁሉ መከራ ተቀበለ ቢሉም አይሁድ ጠልተውታልና በብዙ መከራ እንዲገሉት ነው ጌታ ግን ሹመት በጄ እንዲሉ ያና የቀያፋ የመንግሥት የክህነት ልብስ ጸጋ ነበራቸውና ወሰድኩባቸው ሲል ነው ሐሞት የአጢአት አምሳል ነው ሐሞትም መራራ እንደሆነ ኀጢአትም በኋላ በፍዳ ጊዜ ይመራልና አለመዋጡ መልሶ መጥፋቱ ኀጢአት በሠራችሁ ጊዜ አታውሉ አታሳድሩ ዕለቱን በንስሐ ትፉ ሲል ነው ምስጢሩ ግን ለአርያ ለቤዛ ነው መናፍቃን ካህናት አላውያን መኳንንት ከሃዲያን ነገሥታት ሃይማኖታችሁን ጣሉ ፈጣሪያችሁን ካዱ ለጣዖስ ስገዱ ብለው እንደ እኔ ራሳችሁን እየመቱ አክሊለ ሶክ ግን እንዳሸክመው በብረት ቢቸነክሯችሁ መሬር ሐሞት ቢያጠጧችሁ ዋጋችሁን በመንግሥተ ሰማያት እንድሰጣችሁ መከራችሁን በትግስ ተቀበሉ እንጂ ሃይማኖታችሁን አትጣሉም ፈጣሪያችሁን አትካዱም ለጣዖት አትስገዱ ሲል ነው አዳምና ይሖዋንም ስተው ሕፀ በለስም በልተው አጋንንት በገሃነመሳት ዘመን የእሳት አክሊል የእሳት ግንድ አሸክመው በእሳት ችንካር ቸንክረው በእሳት መንዶ ራስ ራሳቸውን እየቀጠቀጡ እንዛሃሞስ ያጠጧቸው ይኖሩ ነበርናም ጌታ ማዳምና የዋንን ለማዳን ይህን ሁሉ መከራ ተቀበለም ከዚህም በኋላ በሰባት ክንድ ከስንዝር በመስቀል እንደምን ሰቀሉት ቢሉም ሁለቱ ክንድ በተፈለፈለው ግንድ ገብቷል በሦስቱ ክንድ ከስንዝር አካሉ ተሰቅሎበታል አንዱ ክንድ ከስንዝር ከእግሩ በታች ስንዝሩ ከራሱ በላይ ቀርቶል ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ ሙሴ እስራኤልን ከግብፅ አውጥቶ መና ከደመና እያወረደ ውሃ ከድንጋይ እያፈለቀ ይህን እግዚአብሔር የሰጣችሁን እየተመገባችሁ አመስግኑ ብሎ ደጋ ደጋውን ምድረ በዳውን ይዟቸው ሲሄድ እስራኤል ክፎች ነበሩና የደጋ ውርጭ ብዙ ነው እያረጋ በላን ደጋ ምንጩ ብዙ ነው እያፈለቀ ጠጣን መና ከደመና ወረድኩላችሁ ውሃ ከድንጋ ያፈለግኩላችሁ ይለናል አሁን ከቈላ ቢሆን ይህ ሁሉ ባልሰጠን ነበር እያሉ እግዚአብሔርንም ሙሴንም አሙ ጌታም ቈላተ ዮሳፍጥ ከሚባል በረሃ ውርዶ መናውን ውሃውን ከወትሮ አብልጦ አወረደላቸውና ኃይሉን ክህሎቱን አሳይቶ ነዘር ባብ አስነስቶ ጎድናቸውን እያስቀደደ አስፈጃቸው ሙሴም አቤቱ ጌታዬ አሕዛብ እስራኤልን የሚመግባቸው ቢያጣ ከበረሃ አውርዶ አስፈጃቸው እንዳይሉ መድኒት ፈልግላቸው ብሎ ጸለየ ጌታም የወዳጁን ጸሎት ፈጥኖ ይሰማልና በትሩ ንባብ አስመስለህ በተራራ ላይ ተራዳ ተክለክ በትሩም በዚያ ላይ ሰቅለክ አሳያቸው አይቶ ሰምቶ ያመነ ይዳን ያላመነ ይፈጸም አለው ተራራው በቀራኔው አምሳል ነው ተራራው የመስቀል በትሩ የወልደ እግዚአብሔር እባብ የዳቢሎስ ውስሉ የኀጢአት መርዙ የመርገመ ሥጋ የመርገመ ነፍስ በረሃው የገሃነ መሳት አምሳል ነው ያን አይተው ሰምተው ይዳኑ ማለት ስቅለተ ክርስቶስን አይተው ያመኑ ሐዋርያት ሰምተው ያመኑ ምእመናን የመዳናቸው አምሳል ነው ያላመኑ ይፈጸሙ ማለቱ ስቅለተ ክርስቶስን አይተው ያላመኑ አይሁድ ሰምተው ያላመኑ አሕዛብ ያለ መዳናቸው አምሳል ነው ነፍስ ያለው እባብ የገደላቸውን ሰዎች ነፍስ የሌለው በትር እንዳዳናቸው በባሕርው ሞት የሌለበት አምላክ ዲያብሎስ ያስቸገራቸውን ነፍሳት ተሰቅሎ ሞቶ የማዳኑ አምሳል ነው ስለ ምን ራሱን በብትር መሰለው ቢሉ ብትር ከቆላም ከደጋም አጠራቅሙ በአንድነት ይሠራል የጌታችን ልደቱ ከቤተ መንግሥት ከቤተ ክህነት ነውና አንድም ብትር ጽሩ ነው ሲመቱት ከሩቅ ይሰማል የጌታም ልደቱ ጥምቀቱ ሞቱ እገቱ። እስከ ምጽቱ ድረስ ሲነገር ይኖራልና ስለዚህ ራሱን በብትር መሰለው ትንቢቱን ያናገረ አምሳሉን ያስደረገም እርሱ ባወቀ አይደለምንም። አንድም ስለምን ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ ቢሉ መሰሶ የመሃል ዳኛ የወል እንዲሉ ጌታም ህሩይ ማዕከል እግዚአብሔር ወሰብነውና ሰባቱን መስተጻረራን ለማስታረቅ ነው ሰውንና እግዚአብሔርን ነፍስና ሥጋን ሰማይንና ምድርን መላእክትን ናቸው አንድም ለጣዖት እየሰዉ ምድርን በደም ሰማይን በጢስ አርክሰዋት ነበርና ጌታም ሰላሳ ሦስት ዓመት ከሦስት ወር ግራ ቀኝ ተመላልሶ ምድርን በኪደተ እግሩ ቀደሳት ሰማይን እንዲቀድስ በአየር ያሉ አጋንንትን እንዳወረደም ሲያጠይቅ ከምድር ከፍ ከሰማይ ዝቅ ብሎ በቀራኔዮ ተሰቀለ ስለምን ምን በቀራኔዮ ተሰቀለ ቢሉ ዳዊት ወገብረ መድኒተም በማዕከለ ምድር ብሎ ነበር ጌታም እይከብር ነቢይ በሃገሩ ወፈድፋደሰ በሃበ አዝማድ ይሁ ብሏል እንዲህ ማለቱ በሃገራቸው የሚኖሩ ደጋግ ሰዎች ካህናት አይከበሩም አይታፈሩም እኔም በሀገሬ በኢየሩሳሌም አደባባይ እሰቀላለሁ እሞታለሁ ሲል ነውና ይህን ትንቢት አምሳል ለመፈጸም ነው መልከ ጸዴቅ በቀራኔው አጽማ አዳምን ሲጠብቅ እስራኤል እየተጣሉ ሲሄዱበት እውነት ይፈርድላቸዋል የማታ የማታ ግን ሳያስታርቅ አይሰዳቸውም ነበር መልከ የጌታ እስራኤል የአዳምና የውሃን አምሳል ናቸው መልከ ጸዴቅ እውነት እንደፈረደባቸው ጌታም አዳምና ይሖዋን እፀበለስንበልተው በልተው እውነት ፈርዶ ገሃነ መሳት አወረዳቸው የማታ ማታ እንዳስታረቃቸው ጌታም ምንስ ቢበድሉኝ ፍጠረኝ ሳይሉኝ ፈጠሬያቸዋለሁ ብሎም ወርዶ ተወልዶ የማዳኑ አምሳል ነው በአዳም አፅም ላይ ሥጋው ተቈረሰበት ደሙ ፈሰሰበት ጌታም ለአድኖታ አዳም እንደመጣ ሲያጠይቅ በቀራኒዮ ተሰቀለ አንድም በአራቱ ማዘና ዓለም ያለ ሁሉ ፍጥረት የለየሁት የለኝም በእኔ ያመነ ሁሉ ይዳን ሲል ነው ሲሰቅሉትም ጥጦስና ዳክርስ የሚባሉ ቀማኞች ይዘው ነበርና ጥጦስን በቀኝ ዳክርስን በግራም ጌታችንን በመካከል አድርገው ሰቀሉት የማናይና ጸጋማ መባላቸው ግን በጌታችን ግራና ቀኝ ስለተሰቀሉ ነው ምነው ጌታችንን በወንበዴዎች መካከል ሰቀሉት ጌታ ስለምን ተሰቀለ ቢሉ አይሁድ ጠልተውታልና ኢየሱስ ናዝራዊ ንጉሥ ነህ ግራ ቀኝ ቢት እያሉ ሲሳለቁበት ነው ጌታችን ግን ኋላ በዕለተ ምጻት ጊዜ ጻድቃንን በቀኝ አጣንን በግራ ቁሜ የማጸድቅ የሚኮንንን የነኝ ሲል ነው ደግሞም ከራሱ በላይ በቀረው ስንትር ሙሉ መስቀል ጲላጦስ ይህ የተሰቀለው የሃይውድ ንጉሳቸው ነው ንጉሳቸውን ሰቀሉ ብሎ ጻፈበት በስድስት ሰዓ ቀትር ሲሆን ቢሰቅሉት በምድር አራት በሰማይ ሦስት ሰባት ተአምራት ተሠሩ በምድር አባን ተፈተቱ መቃብራት ተከፈቱ ከሺህ ዝቅ ከአምስት መቶ ከፍ የሚሉ ሙታን ተነሱ የቤተ መቅደስ መጋረጃ ከሁለት ተከፈለም በሰማይም ፀሐይ ጨለመም ጨረቃም ደም ሆነ ከዋክብትም ረገፉም አይሁድ ጌታችንን ራቁቱን አቁመው ቢሰቅሉት የፈጣሪያችንን ርቃን አናሳይም ሲሉ ፀሐይ ጨለመ ጨረቃም ደም ሆነም ከዋክብትም ረገፉም አንድም የሐና የቀያፋም የመንግሥት የክህነት ብርሃነ ጸጋ ሙቀተ ጸጋ ነበራቸው ጌታም እንግዲህ የመንግሥት የክህነት ብርሃን ጸጋ የሙቀት ጸጋ የላችሁ ወሰርኩባችሁ ሲል ነው ጌታም ተሰቅሎ ሳለ አምላኬ አምላኬ እያለ ሲጸልይ ዲያብሎስ ቢሰማው ይህ ሰው ርቁ ብሲ ነው እኖ ጻረሞት ይዞት ያስጨንቀዋል ሄጄ ነፍሱን ከሥጋው ለይቼ ሥጋውን በመቃብር ሰበስባለሁ ነፍሱን በእጀ ይዛለሁ ብሎ እስከ እግረ መስቃል ቀረበም ጌታም ከመጣሽ ማርያም ያምጣሽ እንዲሉ በነፍስ አውታሩ ወጥሮ በእሳት ሰንሰለት ቸንክሮ አስጨንቆ አስጠብቦ ያዘው ዲያብሎስም እጅግ አላበው ደከመው ከዚህም በኋላ ጌታ የዲያብሎስን ድንቁርና ገልጾ ግርማ መለኮቱን ሥርዓተ መንግሥቱን አሳየው መላእክትም በጊዜ ቀትር ፈጣሪያችንን እናመሰግንሃለን ብለው ቢመጡ ራቁቱን ቁሞ አካሉ ደም ለብሶ አክሊለሶክ በራሱ ተደፍቶበት በመስቀል ተሰቅሎ ቢያገኙት ደንግጠው ከመስቀሉ ግር እንደ ቅጠል ረግፎ አሳየው ዲያብሎሱን ጥንቱንስ በደለኛ ኔ ነኝ እርሱማ በድንግልና ተጸንሶ በድንግልና ሲወለድ በደረግ ግንባር ዐይን ሲፈጥር ለምፅ ሲያነጻም አላዛር አላዛር ና ከመቃብር ውጣ ብሎ ሙስ ያስነሣም የባሕሪ አምላክነቱን አላሳየኝም ነበርንም አሁንስ እንደ ውሃን ያፈሰኝ ይሆንንም እንደ ሰሜ ያቀልጠኝ ምን ያደርገኝ ይሆን እያለ መከራውን አበላለጠም ጌታም በፍጥረቱ ጭንቅ አይችልምናም ከመከራው አስታገሰለት አንድም ጣል በደጅ ሰር በፍንጅ እንዲሉ ቢያስጨንቀኝ ነው እንጂ ወድጄ ባለ ባለነበርና በፈቀዱ እንዲክስ ነው በዚህ ጊዜ ጌታ ዲያብሎስን በዐይነ ቁራኛ ይዞ ጠየቀው አንተ እንዴት ከመላእክት በላይ አብልጭ ሾሜ ብተውህ እኔ የፈጠርኳችሁ ብለ አስተ ጋነ መሳት አወረድካቸው ኋላ አዳምንና ሕዋንን ፈጥሬ በገነት ባኖራቸው ይህችን ጸበለስ ብትበሉ የባሕር አምላክ ትሆናላችሁ ብለ አስተ ጋነ መሳት አወረድካቸው ኋላስ ነቢያት ይወርዳል ይወለዳል እያሉ ትንቢት ቢናገሩ ሱባዬ ቢቆጥሩ በመናፍቃን ካህናት በአላውያን መኳንንት በካሃዲያን ነገሥታት ልቡን አድረህ በሽመል ስታስደበድባቸው በመጋ ስታሰነጥቃቸው እንዴት ኖርግ ይህስ ይቅርና እኔ የተናገርኩትን አላስቀር የማላደርገውን አልናገር ለአዳም የሰጠውትን ተስፋ አደርሳለሁ ብዬ ብሰቀል ሰው ርቅ ርቁበሲ ነው ነፍሱን ከሥጋው ለይቼ ሥጋውን በመቃብር አፈርሳለሁ አበሰብሳለው ነፍሱን በእጀ ይዛታለሁ በሲዮ ልገዛታለሁ ብለ ምን ሥልጣን አግኝ ተመጣ ብሎ ቢጠይቀው አቤቱ ጌታዬ እኔ እንደ ሰማይ ያለ ሌላ ሰማይ እንደ ምድር ያለ ሌላ ምድር እንደ ፍጥረቱ ያለ ሌላ ፍጥረት አግኝችስ እንኳን በፊትና ካውደ ፍትህ በኋላ የሠራሁት ኀጢአትስ ሁሉ ይቅርና አንዲ ሰዓት በጲላጦስ ፊት ላቆምኩ ከሳብ አልበቃህም ነበር ነገር ግን ፍጥረቱ ሁሉ ያንተ ነው የእኔ የለኝም ብሎ የእግዚአብሔር ፈጣሪነት የእርሱን ፍጡርነት በገዛ ቃሉ መሰከረም ዲያብሎስም አቤቱ ጌታዬ ነገር ግን አዳምና ህዋን ከነልጆቻቸው ልጆቻቸው በእኔ እጅ ተይዘው በሲኦል ተግዘው ይኖራሉና ካሳ አድርገው ሰድልኝ እኔንም ከጥንት ቦታ የስደደኝና ሃይማኖት ያልተማሩትን ምግባር ያልሰሩትን ኀጢአ ሰርተው ንስሐ ያልገቡትን ቃል ኪዳን ስጠኝና በሲዮል እንደ መሶብ ፍርፋሪ ስለቅማቸው ልኑሩ ብሎ ይሰግድ ይጸልይ ጀንበር ጌታም እንዳታሸንፋቸው መጻሕፍትን እጽፍላቸዋለሁ መምህራንን እሾምላቸዋለሁ በንስሐ ቀበላቸዋለሁ እንጂ ሃይማኖት ካልተማሩ ምግባል ካሰሩ ኀጢአት ሰርተው ንስሐ ካልገቡ እኔን ጠልተዋንተን ከወደዱስ ሰጥቻለው ይሁንህ አለው በዚህ ጊዜ የጌታችን የባሕር አምላክነቱ በሰውም በዲያብሎስም ዘንድ ታወቀ የዚያ ዓለም ንጉሥ በአዳራሽ ተገኝቶ በዙፋን ላይ ተቀምጦ በደለኛን ይቀጣል የተበደለን ይክሳል ጌታም መስቀሉን ምቹ ዙፋን አድርጎ በመስቀል ተሰቅሎ ዲያብሎስን አስሮ ገሃነ መሳት አወረደው አዳምን ከማሰራ አጢአት ፈቶ ከገሃነ መሳት ከነ ልጆቹ አወጣው የተባለች ማዕፀነ ማርያም ደብረ መቅደሱ የተባለ አካሏ ነው ጌታም እነዚህ አላወቁም እንጂ እኔስ በማዕፀነ ማርያም አድሬ ለጻድቃን ለሰማዕታት ነገስኩላቸው በአይሁድ በመናፍቅ አነገስኩባቸው ሲል ነው አንድም ጽዮን የተባለ መስቀሉም ደብረ መቅደሱ የተባለ አካሉ ነው እነዚህ አላወቁም እንጂ እኔ በመስቀል ተሰቅዬ ለጻድቃን ለሰማዕታት ነገስኩላቸው በአይሁድ በመናፈቅ አነገስኩባቸው ሲል ነው እንዲህ ሰባት ተአምራት ሲሰሩ አይተው የባሕር አምላክ ነው እንጂ የባሕር አምላክማ ካልሆነ እንዲህ ያለት አምራት ባልተሰራ ነበር ያሉ ክርስቲያን ተባሉም አምላክም አይደለም የአምላክ ወዳጅ ደግ ነብይ ነው ያሉ እስላም ተባሉም እስላምና ክርስቲያን የተባለበት ያን ነው አይሁድ ግን አምላክም ነብይም አይደለም ሐሳው የመሲ ነው ከቄሳር በቀር ሌላ ንጉስ የለም ብለው ካዱት ከዚህ በኋላ የራቱ ቤተ ሮማውያን የጌታችንን ጫማው ልብ አልማው አንድነት ተሰርቶ ነበርና አንድ መደብ ልብሱን መጎናጸፊያውን አንድ መደብ ኩፋሌቱን መጠምጠሚያውን አንድ መደብ ዘንጉን መነሳንሱን አንድ መደብ አድርገው ከአራት ተካፈሉት ቀሚሱን ግን የተወለደለት ሰባ ሰገል አምጥተው አበርክተውለት ነበር መርፌ መቃድ ያልነካው አካሉ እያደገ የሚያደግ ባለታምራት ነበረም አይሁድም አንቅደደው ዕጣ የደረሰው ይሰደው ብለው ዕጣ የደረሰው ወስዶታል ጌታችን ግን ይህን ሁሉ መከራ ሲቀበል በትዕትና በትግሥ ሲቀበለው እንጂም ከትኩሳቱ አብርዱልኝ ከመከራው አስታክሱልኝ አላለም ምንም ምን አልተናገረም ቢሉ የትዕቢት የፍርሃት የሚሆን አልተናገረም እንጂም ለሰው አብነት የሚሆን በመስቀሉ ላይ ሆኖ ተናግሯል ኤሎሄ ኤሎሄ ኤሎሄም ላማ ሰበክታኒ ብሎ ሰባቱን ታምራት ተናግሯል የኒህም ሰባቱ በየራሳቸው አተታ አላቸው አምላኬ አምላኬ ነጽረኒ ማለቱም ሊተ ሲል ነው አቤቱ ምዕመናንን ከፍትወታ ትኩያት ከአጣው ትኩሳት ጠብቅልኝ በዐይነ ምረት ይልኝ ሲል ነው ወለምን ታደገኒ ማለቱም ወለምን ብዬ ሲል ነው አቤቱ መመናንን በበደሉት በደል እኔ ከካስኳቸው በኋላ ምነው ነው ለምን አውጣልኝ እንጂም ምነው ነው ጋነ አወረድክብኝ ብሎ ጌታ ሥጋ መልበሱን ስለ እኛ ነውና በእኛ ተገብቶ ሲጸልልን ነው አባ ስረይሎሙ እስመ በዘይ ያምሩ ይገብሩ ማለቱ መላእክተ ብርሃን በጊዜ ቀትር ፈጣሪያችንን እናመሰግናለን ብለው ቢመጡ አካሉ ደም ለብሶ ራቁቱን ቆሞ አክሊ ለሶክ ተሸክሙ በመስቀል ላይ ተሰቅሎ ቢያገኙት ደንግጠው እንደ ቅጠል ረገፉም እንደ ሻሽ ተነጠፉ ቅዱስ ሚካኤል ግን ቁሞ ያደንቅ ጀመር ቅዱስ ገብርኤልም እኒ ሰዎች ፈጣሬን ሰቀሉት ብሎ ሊያጠፋቸው ሰይፉን መዘዘም ሚካኤል አርመመ ወገብርኤል ተደመመም ሰቀሎ አይሁድ ለእግዚአብሔር እንዲል ጌታም ፈጣሪያቸው እንደሆንኩ ባያውቁ ነውና ተው ከቁጣ ታገስ ሰይፍህን መልስ ቢለው ያንተ ምህረት ቸርነት ሁልጊዜ ነው ብሎ ሰይፉን ወርውሮ በቁጣ ቃል ቢጥለው የቤተ መቅደሱን መጋረጃ ከሁለት እየከፈለ ወርዶ ምድርን እየከፈለ ገባም ያን ጊዜ የገባ ሰይፍ እስከ ዛሬ ድረስ ሲወርድ ይኖራል ጌታችን የተሰቀለበት ዕለት እመቤታችን በከተማው ላ ነበር የከተማው ወሬ እኩሉ ሰቀሉት እኩሉ አልሰቀሉትም እያሏት ስትጨነቋለች ዛሬ የታመመ ሰው ዘመድን ጥሩልኝ እንዲል ሁሉ ጌታም ዮሐንስ ወልደነ ጎድጓድን ጠርቶ ሂድ እናቴን ጥራልኝ መከራዬን ተየው አለው ዮሐንስም እመቤቴ ሆይ ልጅሽ ተሰቀለ ቢላት ደንግጣ ስትወጣ ደናግል ተከተሏት አይሁድም ከእኛ ሴራ የተለየ ቤቱ ተኮስ ከብቱ ይወረስ ብለው ሴራ ወይም አድማ አድርገው ሕዝቡን ሰብስበው ነበር ጌታ የተሰቀለበት ከሕዝቡ ብዛት የተነሳ ቢሰወራት ልጄ የተሰቀለበት የት ነው ብትለው በምዕራብ በኩል ተሰቅሏአላላት እግዚ ትነ ማርያም ጌታችን ራቁቱን ቆሞ አካሉ ደም ለብሶ አክሊለ ሶክ ወይም የሾክ አክሊል ተሸክሞ በመስቀል ተሰቅሎ ብታየው ምን ነው ቀድሞ ቅዱስ ገብርኤል አምላክን ትጸንሻለሽ ትወልጃለሽ ብሎ ያበሰረኝ በሥርዓቱ ሞት ሆኖ በገደለኝ ነበር እያለች አንድ ጊዜ ከሾህ አንድ ጊዜ ከድንጋይ ላይ እየወደቀች እስከ እግረ መስቀሉ ደረሰች ጌታም የእናቱን ጽኑ ዘኗን አይቶ አለቀሰም አይሁድም ቀድሞ በዚህ ሰው ልጅ ምክንያት ሄሮድስ ዐሥራአራት እልፍ ከአራት ሺህ ሕፃናት ፈሽቶብን ነበር የልጆቻችን ደም ተመለሰልን እያሉ ተሳለቁባት እኩሉም በለክሶም በገበያም ብንወጣም እንዲህ ያለሽ መልከ መልካም ሰው አይተንም አናውቅ እያሉ በመልኳ ማማር በአካሏ ደምግባት አደነቁም እኩሉ የሐዘኗን ጽናት የሕምባዋን ብዛት አይተው አለቀሱም። ጌታም እናቴ ሆይ ብታለክሺ ብታለክሺ አይታክትሽምንም ምንም ስንዴ ካልተዘራች አትረባም እኔም ካልሞት ኩላቸው አምስት ሺህ የአምስት መቶ ዘመን በሲኦል ተግዘው በዲያብሎስ እጅ ተይዘው የሚኖሩ ነፍሳት ከጋነ አይወጡም ዛሬ መከራውን እንደ በዛብሽ ነገ ዘመዶችሽ ብርሃን ለብሰው ሲወጡ ደስታው ይበዛልሽና ዛሬ መከራው እንደበዛብሽ ነገ ዘመዶችሽ ብርሃን ለብሰው ሲወጡ ደስታው ይበዛልሻልና ተያታልቅሽ አላት ምንም እንዲህ ቢላት ከለቅሶዋ ልታገስም ብላ እምቢ ብትል ዛሬ የታመመ ሰው ልጄን ሚስቴን አደራ ብሎ እንዲሞት ጌታም ዮሐንስን ጠርቶ ለእናቴ ልጁናት እርዳታ አለው እናቱንም ለዮሐንስ እናቱኜው እዘኝለት ብሎ አደር አቀበላቸው ይኸውም ዮሐንስ የተቀበለው ዛሬ ሳሊ ቅድስ ትላላት ሁሉ ተደርጓል እንጂም ለዮሐንስ ብቻ አልቀረም ዮሐንስም እመቤታችንን እግዚትነ ማርያምን ከቤቱ ወስዶ ዐሥራ አምስት ዓመት አኖራት ኤሎሄ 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 አልማስ ላማ ሰበክታኒ ማለቱም ትርጓሜው አምላኪየ አምላኪየ እንዳለ ያለው ነው አይሁድ ግን ኤልማስ ሲል ቢሰሙት ኤልያስ ያለመስሏቸው ኤልያስን እስከ ገነት ጠራው ኤልያስ መጥቶ ሳያድነው ቶሎ የሚገድለው ነገር ምንናጠጣው ብለው መክረው የዝሆን አሞት ያጠጡት ስለዚህ ነው ዋንተ ትቀድም ላዳም በውያ ውስጥ ተገነት ማለቱም ጌታችን የተሰቀለለት ሁለት ቀማኞች በጌታችን ግራና ቀኝ ተሰቅለው ነበር በቀኝ የተሰቀለው ሰባት አምራ ሲሰሩ አይቶ አምላክነቱን ተረድቶ ተዘከረን እግዚኦ በውስጠ መንግሥት ከም ተዘከረኒ እግዚኦ አመዳግም እፃት ከያለ ሲጸልይ በግራ የተሰቀለው ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነም አወይ እንዲሉ ለራሱ ተሰቅሎ ይጨነቃል እኛን ያድነን ብለህ ትለምነዋለህን አለው የማናይም እኛስ መሰቀላችን ነፍስ ገድለን ኀጢአት ሰርተናል ፍዳችን ነው ይገባናል ኀጢአት የሌለበት የባሕር አምላክ ንጹ ሲሆን ለቤዛ ዓለም ብሎ ቢሰቀል ፈጣሪ ለምን ትሰድበዋለህ አትፈራው ምን አለው ጌታም ራሱን ወደ የማናይ ዘንበል አድርጎም ምድረ ግብፅ ስንወርድ የነገርኩ ሁሉ ደረሰም ከሞት በቀር ሌላ ነገር የቀረኝ የለም ሂድ ገነት ግባ ብሎ ደመ ማዕተሙን ሰጥቶ ሰደደው የገነት ጠባቂዋ ሱራፊ መልአክ ደመ ማዕተሙን ፈርቶ እየሸሸብ አንተ ማነ የት ገባህ ቢለው ወንድሜ አልሰማምንም አምላክ እንጂ ወርዶ ተወልዶ ዓለሙን ሁሉ አዳ ነው አለው አንተስ ማነ አዳምነ አብርሃምን ይስሐቅነ ያዕቆብነ እያለ ደጋጎቹን እየጠራ ቢጠይቀው ሁሉንም አይደለሁም እጅም በሰው ደምነ ክሬ የምኖር ወንበዴ ነበርኩ አለው ለእንደዚህ ያለ ክብር ያበቃ ምንድን ነው ቢለው ሰባቱ ታምራት ሲሰሩ አይቼ አምላክነቱን ተረድቼ ብለምነው ነው ለእንደዚህ ያለ ክብር ጸጋህ አበቃኝ ብሎ አምስት ሺህ አምስት መቶ ዘመን ተዘግታ የነበረችሁትን ገነት በጌታችን ደመ ማኅተም ከፍቶ ከአዳም ተቀድሞ ገነት ገባም ዋንተትቀድም ትቀድም ለአዳም በውያ ውስተ ገነት ያሰኘው ቃል ይህ ነው አባ አማሕፀን ነፍስየ ውስተ ዴከ ማለቱ በዘመነ የነበሩ ሰዎች ነፍስ ከሥጋቸው እየተለየች ሲወል ስትወርድ ነበር አሜሃ ይጥፌናዋ ነፍሳት ውስተ እሳተ ጋነም እንዳለም ቅዱስ ቄርሎስ ጌታ ከተሰቀለ በኋላ ግን ገነት ይገቡ ጀመር በመጽሐፍ የተጻፈው በነቢያት የተነገረው ሁሉ ደረሰ ሲል ነው ወይ ቤተፈጸመ ሁሉ ማለቱም በመጽሐፍ የተጻፈው በነቢያት የተነገረ ሁሉ ደረሰ ሲል ነው ጌታችንም እነዚህን ሰባቱን በመስቀል ላይ ሆኖ ተናግሮ ራሱን ወደ ቀኝ ዘንበል አድርጎም ነፍሱን ከስጋው በገዛ ሥልጣኑ ለየም ሞቱም በሰውነቱ ርስት በፈቃዱ ነው እንጂ የግድ አይደለም ሞተ በፍቃዱም ወተቀበረ በምህረቱ እንዲሉ ሊቃውንት ሞቱም ነፍሱን ከሥጋው መለየት ነው እንጂ መለኮትስ ከነፍስና ከሥጋ አልተለየም ነገር ግን መለኮት የተለየውን ሥጋ እንበላለን ማለት የሩቅ ብሲ ሥጋ በላለን ማለት ክህደት ነፍስ የተለየውን መለኮት የተዋህደውን ሥጋ እንበላለን ብሎ ያምኗል እንጂ በሲዮል የነበሩ ነፍሳት ያልተማሩ ያልተጠመቁም ያልቆረቡ ነበሩና በአካለ ሥጋው ተሰቅሎ ሳለ በአካለ ነፍሱ ሲወልወርዱ የተወጋ ጎኑን ቀኝ ኩንዱም ቢያሳያቸው ጥምቀትና ቁርባን ሆነላቸው ነፍሱ ከሥጋው ከተለየ በኋላ ለንጊኖስ የሚባል ሐራዊ በተሳለ ጦር ቀኝ ጎኑም ቢወጋው ጥሩ ውሃ ለጥምቀታችን ትኩስ ደም ለቁርባናችን አንድነት ወጥቶ እንደ ለፊደል መንታ ሆኖ ፈሰሰም እሱም አንድ ዐይን አነበርና ከደሙ ተፈናጥቆ ቢነካው አይኑ በራለት ከዚህም በኋላ ዮሴፍና ኒቆዲሞስ የሚባሉ የጌታችን ወዳጆች ነበሩና ዮሴፍ ድረብ በፍታ ኒቆዲሞስ የመቶ ወቄ ሽቶ አምጥተው ችንካሩን እየነቀሉ ከመስቀሉ አውርደው ሽቶውን በበፍታው ላይ ረብርበው ገንዘው ዮሴፍ እቀበርበታለሁ ብሎ ያነጻት አዲስ መቃብር ነበረችና ከዚያ ውርደው ሲቀብሩት እናንተ በሰውነት የመዋቲ ብሆን በመለኮትነቴ ሕያው ነኝ እንጂ ምን ነው እንደ ሩቅ ብሲ ዝም ብላችሁ ትገንዙኛላቸው አላቸው አቤቱ ጌታችን ምን እያልን እንገንዘህ አሉት ይልቅ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ሕያው ዘይመውት ዘተወልደ ማርያም ህም ቅድስ ድንግል ተሳለነ ጊዜዮ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ዘእይ መውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበጸ መስቀል ተሳለነ ጊዜዮ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ሕያው ዘይ መውፅ ዘተንሳ ሙታን አመሳልስትለት አርገ በስባት ውስተ ሰማያት ወነበረ በየማና ብሁም ዳግመ ይመጽ በስባት ይኮንነ ሔዋን ወሙታን ተሳለነ ጊዜው እያላችሁ ገንዛችሁ ቀበሩኛላቸውና ለወዳጆቹ ለአሥራ ሁለቱ ሐዋርያት ሰባ ሁለቱ አርድዕት ለሰላሳ ሁለቱ ቅዱሳን አንስት እስከ ሦስት ቀን እነሳላችኋለሁ እዘኑ አልቅሱም እህሉ አትቅመሱ በሏቸው ብሎ ያን ጊዜ አክፍሎት አስተማራቸው እኒህንም ዐሥራ ሦስቱን እማማተ መስቀል ዮሐንስ ወልደ ነጉርጓድ በዐይነ ሥጋ አይቶ ጻፋቸው እንጂ በዝነ በዝነሊና ሰምተው በዐይነሊና ተገልጾላቸው የጻፋቸው ሰሎሜ ማርታ ኤልሳቤጥ ናቸው ጌታችን እግዜነ ኢየሱስ ክርስቶስ የተቀበለውን ሁሉ መከራ ሥቃይ አንድነት ቢቈጥሩት ዘጠኝ ሺህ ሁለት መቶ አንድ ነው ይህንንም ለእኛ ለነፍሳችን መዳኛም ለሥጋችን መጠገኛ ሊሆነን ነው እንጂ እንደ ጻርቃን እንደ ሰማታት እሴት ክብር አገኛለሁ ብሎ አይደለም እኒህም አሥራ ሦስቱን እማማተ መስቀልና አምስቱን አማደ ሚስጥር አንድነት አድርጎ ተምሮ ያስተማረም የመዳንያ ያለምን ባዓል አከበረም ዝክሩን ያዘከረ ሰው የተሰቀለው ጌታዬ መስቀሉ ቤዛዬ ብሎ ማመኑ ነው እድል ተርታው ጽዋ ፈንተው ከሐዋርያት ጋር መንግሥተ ሰማያት መግባት ነው ይህን ሁሉ ያላደረገ ሰው እድል ተርታው ጽዋ ፈንታው ከይሁዳ ጋር ከሐነ መውረድ ነው የሥጋ አባት ልጁን ቢወደው ጋሻ ጦሩን መክቶ ተዋግቶ ያድነዋል እንጂ ስለ ልጄ ልሙት አይልም ጌታችን ግን ነሳደ ወይንም ወፀረ ማመነ እንዲል ስለኛ ብሎ ተሰቅሎ አስራ ሦስቱን ማማተ መስቀል ታግሶ አድኑናልና ይክበር ይመስገን አሜን እኛንም ስለወደደን ካለመኖር ካለ መኖር ወደ መኖር አምጥቶ የፈጠረን እግዚአብሔር ይክበር ይመስገን አሜን ሁለተኛም አንድነቱን ሦስትነቱን ካለ ማወቅ ወደ ማወቅ ካለ ወደ መስማት ካለመማር መማር ወደ መማር ያበቃን እግዚአብሔር ይክበር ይመስገን አሜን ሦስተኛም እንደ ሰውነታችን ክፋት እንደ አጢአታችን ብዛት ፈጥሮ ሳያጠፋን በካሊነቱ ችሎታ ታግሶ ዕድሜ ሰጥቶ ያቆየን እግዚአብሔር ይክበር ይመስገን አሜን አራተኛም እግዝትነ ማርያም እመቤታችን ከመከራ ሥጋ ከመከራ ነፍስ የምታድነን እመቤታችንን ከማጸናሃና ፍጥሮ ከንስታ መርጦ ከሁሉ አልቆ የእናት አማላጅ የሰጠን እግዚአብሔር ይክበር ይመስገን አሜን አምስተኛም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመልል መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍሶ መድኒተ ሥጋ መድኒተ ነፍስ የሰጠን እግዚአብሔር ይክበር ይመስገን ስድስተኛም ረፍተ ሥጋ ረፍተ ነፍስ የምትሆነንን ለተሰንበት የሰጠን እግዚአብሔር ይክበር ይመስገን አሜን ሰባተኛም አነሰ አስቶ አስጀምሮ ላስፈጸመን እግዚአብሔር ክብርም ስጋና ይግባው አሜን ጌታዬ ኢየሱስ ክርስቶስ ወይ እኔም ባርያህንና ሕዝበ ክርስቲያኑን ከመከራ ሥጋ ከመከራ ነፍስ ሰውረን እስከ ዘላለሙን Amen.